የአመጋገብ አለመጣጣም የሚያመጣው ተጽዕኖ አካላዊ ብቻ ሳይሆን አምሮአዊ ነውና በትምህርት አቀባበል በአመራር በማህበራዊ ግንኙነት ላይ የሚያመጣው አስተዋጽኦ ምንድነው? ኖርማሊ አንድ ልጅ አሁን የአዲስ አበባ ጤና ቢሮ ሳይ የአዲስ አበባ ከተማ አስተዳደር በዚህ አጋጣሚ ሳላመሰግን አላልፈም። ልጆች ካልበሉ ትምርት መከታተል አይችሉም። ወደዚህ ጋር እየተራበ አምሮ ራሱ ትክክለኛ ነገር ፋንክሽን ማድረግ አይችልም። ስለዚህ ደካማ የሆነ ተማሪ ነው የምናፈራው። ነገር ግን ምግባቸው ተስተካክሎ የሚማሩ ከሆነ ጤናማ ስለሚሆኑ አምሮአቸው በዛ ጤናማ ጤንነት መሰረት ትምርት የመቀበል ችሎታው ጥሩ ይሆናል። ብዙ ኢንጂነሮችን፣ ብዙ ዶክተሮችን፣ ብዙ ሳይንቲስቶችን ማፍራት ይቻላል። ለምንድነው? ምግባቸውን በመጠበቅ ማለት ነው። አሁን የአዲስ አበባ ከተማ አስተዳደር በሁሉም ትምርት ቤቶች ያመጋገብ እንትን ዘርግቶ ተማሪዎቹ ምሳቸውን እየበሉ የተረፈውንም እንደውም አንዳንዴ እየሰማለው እየወሰዱም የሚገቡ አሉ የሚል እየሰማው ነው። ይሄ መልካም ነገር ነው። ይሄ ደግሞ ምንድነው? የከተማ መስተዳድሩ ብቻ አይደለም፣ ህብረተሰቡ ሊረባረብበት ይገባል። አየሽ? ህብረተሰቡ ደግሞ ምንድነው? ዛሬ እኛ የጎደለብን ምንም ነገር የለም። እግዚአብሔር ያጎደለብን ነገር የለም። ሙሉ በኩል ያርጎ ፈጥሮናል። በሁሉም ነገር ሙሉ ነን። ነገር ግን የጎደለን ፍቅር ነው። ገብቶሻል? ይሄ ፍቅር ደግሞ ሲጎለን አጠገባችንን ያለውን ሰው ለመርዳት ዝግጁ አይደለንም። ግልጽ ነው? እና ፍቅር ካለን ደግሞ አንዳንድ ብር እንኳን ቢዋጣ እያንዳንዱ ሲቲዝን አንዳንድ ብር የአዲስ አበባ ሰው አንዳንድ ብር በየቀኑ ቢያዋጣ በወር ስንት ብር ነው የሚሆነው? በቀን አንድ ብር በወር 30 ብር ይሆናል አይደል? ስለዚህ ከብዙ ሰው ያ 30 ብር በወር ላይ የተማሪዎችንም ምግብ እንትን ማለት ይችላል። እኛም ሳንጎዳ ልጆቻችንም ሳይጎዱ ትምህርታቸውን እንዲከታተሉ ከከተማ መስተዳድሩ ጎን እንኳን ብንሰለፍ ብዙ ወጣቶችን ልንታደግ እንችላለን፣ ብዙ ህጻናትን ልንታደግ እንችላለን እንጂ በመንግስት በጀት ብቻ የሚሰራ ነገር አይደለም። ስለዚህ እኔ ህብረተሰቡን ራሴ ዝቅ ብዬ የምጠይቀው ምንድን ነው? ልጆቹን በጥሩ አእምሮ እንዲያድጉ፣ በጥሩ ጤንነት እንዲያድጉ፣ በጥሩ ስነ ምግባር እንዲያድጉ የሁላችንም ርብርብ ያስፈልጋል እላለሁ። ስለዚህ እያንዳንዱ ይሄንን የሚሰማ ዜጋ የከተማ መስተዳድሩ ልጆችን በተመለከተ ለሚያቀርባቸው ጥያቄዎች ስለ ጤና ሚኒስቴርም ልጆችን በተመለከተ ህብረተሰብ ጤና ኢንስቲትዩት፣ ትምህርት ሚኒስቴር የሚጠይቃቸውን ጥያቄዎች ለመተባበር ራሳችንን እናዘጋጅ፣ እንርዳ። ለምን ጥሩ የሆኑ ጤናማ የሆነ ጤናማ ህብረተሰብ ጤናማ አስተሳሰብ ያለው ህብረተሰብ እንድናፈራ ማለት ነው። እና ፍቅር ያለው ህብረተሰብ እንድናፈራ። እና ድሮ ፍቅር አለ። እኔ ስለ እውነት ለመናገር ያደግኩበት አካባቢ ቡና በወተት መጠጣት ነው ህብረተሰቡ የለመደው። እያንዳንዱ ሰው ቤት ስትገቢ ቡና በወተት ነው የምትጠጪው። እያንዳንዱ ሰው ቤት። ይሄ ማለት ምንድን ነው? ሁሉም ሰው ከብት አለው ማለት አይደለም። ጥቂት ሰዎች ከብት አላቸው። ከኔ ቤት የሚታለበው ለሁለት ሰው ይላካል፣ ለሶስት ሰው ይላካል ወተቱ ቡና እንዲጠጡበት። ፍቅር ነው በቃ። ያየሽ? ከሱ ቤት የሚታለበው ለአራት ለአምስት ሰው ይላካል፣ እንደ ከብቱ ብዛት ማለት ነው። ስለዚህ ሁሉም ቤት ጋር ድሃውም ጋር ብትሄጂ ሀብታም ጋር ብትሄጂ ቡና በወተት ሲጠጡ ነው እያየሁ ያደግኩት እኔ። ግን ሁሉም ላም የላቸውም። አየሽ? ያ ፍቅር የት ሄደ ዛሬ? እኔ በልቼ ጎረቤቴ ጾሙን ይደር የሚል ህብረተሰብ አይደለም የኢትዮጵያ ህዝብ። ለምን? በጋራ ተካፍሎ መብላትን የሚያውቅ ህዝብ ነው። ስለዚህ ይሄ አዲሱ ዓመት እንደው የድሮ ባህላችንን፣ የድሮ ወጋችንን፣ የድሮ ደንባችንን መልሶ በጋራ የመብላት በፍቅር ተስማምቶ አብሮ መኖር ዘረኝነትን መጸየፍ ነው። ዘረኝነትን መጽሐፍ ቅዱስ ይጸየፋል። ሌላው ብቀር ሙስሊሞች ዘረኝነትን ሲጸየፉ ምን ይላሉ? ነቢዩ መሐመድ ዘረኝነት ጥንብ ነው ብሎ ነው የሚናገሩ። ጥንብን የሚወድ ሰው አለ እንዴ? ስለዚህ ዘረኝነት ጥንብ ከተባለ ሙስሊም ሁሉ እኮ አይፈልገውም ማለት ነው።
ነቢያቸው ተናግሯልና መጽሐፍ ቅዱስ ላይም ስትጂ ደግሞ ከዘርም ከወገንም ከምንም የዋጀን ኢየሱስ ክርስቶስ ነው ስለዚህ እሱንም እናመልከ ከሆነ የምን ዘር ልዩነት ነው በእግዚአብሔር አንድ ነን እኮ የእግዚአብሔር ልጆች ተብለን ከተጠራን ማለት ነው ስለዚህ የዚህ የዘር ችግር ከሀገራችን ካልጠፋ ያ ፍቅር ደግሞ ተመልሶ አይመጣም ምክንያቱም በመጽሐፍ ቅዱስ ላይ ህዝብን በህዝብ ላይ ይነሳል ይላል ህዝብን በህዝብ ላይ የተነሳው ለምንድነው ከመካከላችን ፍቅር ስለጠፋ ነው ዘረኝነት ስለነገሰ ዘረኝነትን እናስወግድ ፍቅርን እናንግስ ያ የእግዚአብሔር ፍቅር ወደ ቤታችን ይገባል ወደ መንደራችን ይገባል ወደ አገራችን ይገባል ማለት ነው ወንድም ወንድሙን እየገደለ ነው እኮ ያለው ከአዳም የተፈጠረ በሙሉ አንተ አማራ ነህ አንተ ኦሮሞ ነህ አንተ ጉራጌ ነህ እየተባለ እየተገዳደለ ነው ያለው እቺ ስለጠፋች ነው ይሄ ሁሉ ዋጋ ንረት ራስ የመጣው የዘረኝነት ችግር ነው እግዚአብሔር ሊቀጣን ነው ይሄንን ነገር ያደረገው እርግጠኛ ሆኜ ነው የምናገረው ወደ እግዚአብሔር ብንመለስ እነዚህ አሁን የተጠሉ ነገሮችን ብንጠላቸው ሳናውቀው ነው ወደ ድሮ ቦታችን ወደ ርካሽ ኑሮ ላይ ምንመለሰው ማለት ደህነት መጣ ማለት አይደለም እኮ እህል ረከሰ ማለት ደህነት መጣ ማለት አይደለም ሁሉም ተደስቶ በልቶ ያድራል ማለት ነው እንደውም ደህነት ያለው እኮ አሁን ኑሮ ሲወደድ ነው ምክንያቱም አብዛኛው መግዛት ካልቻለ በሞት ይረግፋል ይሄ ለምን ይሆናል በሞት ለምን ይረግፋል በረሃብ ለምን ይሞታል ሰው በዘረኝነትስ ለምን ይባላል ስለዚህ ያመጋገብ ስርዓታችን ላስተሳሰባችን ትልቅ አስተዋጽኦ አለው አንድ ጓደኛ ነበረኝ የኬሚስትሪ መምህር ከኔ ጋር ነበረ እንዙር ይለኛል አንድ ቀን ትምህርት ቤት ይመጣና ምን ነው እለዋለሁ አይ ዞር ዞር ያለ ወታደር ይሻላል ከተቀመጠ ጀነራል ይለኛል ዞር ዞር ስንል ወይ ጫዋታ እናገኛለን ወይ የሆነ ነገር ተምረን እንገባለን ሰዎች ጋር سنቀላቀል ማለት ነው ቤታችን ውስጥ ከታሰርን ግን የምናገኘው ነገር ሁሉ ትንሽ ነው የሚሆነው ማለት ነው ህብረተሰቡ አንድ ላይ ሲመጣ ነው ብዙ ነገር መማማር የሚችለው አሁን ደግሞ ፍቅር የለም ህብረተሰቡ ወደ አንድ ቦታ መምጣት አልቻለም የሌላውን ዘር የሌላውን ሃይማኖት አቅርበን አብረን ብንኖር ከእያንዳንዱ ሃይማኖት ከእያንዳንዱ ዘር የምንማረው የምንወስደው መልካም ነገር አለ ከተራራቅን ግን ብዙ መልካም ነገሮች እኛ ጋር ያለው መልካም ነገር ይጠፋል መራራቅ ካለ ማለት ነው ስለዚህ በተቻለ መጠን እግዚአብሔር ይሄንን እንዲያደርግልን ጸሎቴ ነው እና ምግብን ኒውትሪሽን ላይ ቤዝድ በመሆን እኔ ትዝ ይለኛል ያደግኩት ኢሉባቦር ነው የተወለድኩት ጎሬ ከተማ ነው ጎሬ በጣም ጫካ የሚበዛበት አገር ነው እና ጫካ ውስጥ ስንገባ የተለያዩ ፍራፍሬዎችን ከጫካ ውስጥ ቆርጠን እየበላን እንውላለን ምግብ ሳንበላ እንውላለን የቤት ገብተን ማለት ነው ልጆች ሆነን ማለት ነው እነዚህ ሄርብስ የሚባሉት ነገሮች እንደ ምግብነት የሚያገለግሉ ጫካ ውስጥ የተቀመጡ ፍራፍሬዎች አሉ አሁን ገበያ ላይ እኮ የማይሸጡ ነገር ግን ወደ ኢሉባቦር ብትሄዱ ወደ ጅማ ብትሄዱ ወደ ቦንጋ ብትሄዱ እነዚህ ፍራፍሬዎች በብዛት አሉ ጫካ ውስጥ ሰው እሱን በልቶ እንኳን መኖር ይችላል ስለዚህ እነዚህ ሄርብስን ለመጠቀም እንድንችል እነዚህ አገራችን ያፈራችሁን ሀብት መጠቀም እንድንችል ፍቅር ይኑረን ዕውቀት ይኑረን ጤናማ የሆነ አመጋገብ መመገብ ይጠበቅብናል ጤናማ አመጋገብ ደግሞ ለመጠቀም ከእርሻን የሚመጡ ብቻ አይደሉም ከጫካም የሚመጡም አሉ እነሱንም ለማምጣት እንታገል እንስራ ከሰራን ነው እነዚህ ሄርቦች ወደ እንትን የሚመጡት ፍሩጣ የሚባል ፍራፍሬ አለ አሁን ሁለት ሶስት አይነት ፍሩጣ አለ ኢሉባቦር ጫካ ውስጥ እሱን እየበሉ ይውላሉ ዘይቱን ዘይቱን አሁን ገበያ ላይ ይሸጣል እዚህ ጫካው በሙሉ ዘይቱን ነው እዛ እሱን በልተሽ ትወያለሽ ስለዚህ የጫካ ፍራፍሬዎቻችን እንኳን ወደ ማሳ እናምጣቸው ወደ ማዕድ እናምጣቸው አገራችን ሀብታለው አንባላ መባላትን ትተን እነሱን ወደ ማሳ አምጥተን ከማሳ ወደ ገበያ እናምጣቸው ስለዚህ ህብረተሰቡ በፍቅር እንደ ድሮ በመተሳሰብ እንዲኖር ጸሎቴ ነው እና በመግብ ደግሞ ራሳችንን እንጠብቅ ምክንያቱም በመግብ የተጎዳ ሰው በመዳኒት መዳን አይችልም በምንም አይነት ስለዚህ የተለያዩ ህመሞች የሚከሰቱት የመጀመሪያ ህመም ችግር የሚመጣው በመግብ ነው
ለምሳሌ አሁን ቀደም አንድ ጥያቄ የለስላሳ ጉዳይ ማስተዋቂያ መስራት አለበት ወይ ብለሻል ብዙ ሰዎች በለስላሳ በብዛት የሚጠጡ ሰዎች ናቸው ወደ ስኳር ታማሚነት የሚገቡት ስለዚህ እንዲታመሙ ብለን ነው እንዴ ማስተዋቂያ መስራት ያለብን የለብንም እና ወደ በሽታ የማይወስዱንም ምግቦች አውቀን እነሱን መጠቀም ይኖርብን የሚጠጣውንም የሚበላውንም ማለት ነው እንግዲህ ይሄን ካልኩ ደግሞ ሌላ ጥያቄ ካለ እሺ ይሄ ጾም በጾም መዳን ይቻላል የሚል እንትኑ ታሳቡ አሉትና እስቲ ስለሱ ትንሽ ጾም በጾም ሰዎች መዳን ይችላሉ ጾም ሁለት አይነት እንትን አለ አንዱ መንፈሳዊ ጾም ነው ለእግዚአብሔር ብለን ምን ጾመው ሁለተኛ ነገር ደግሞ ከምግብ ራሳችንን አቋርጠ ውስጣችንን ያሉትን ችግሮች ለማስወገድ ዘ ታውዘንድስ የሚባል አንድ መጽሐፍ አለ 1000 ዶክተሮች ያጠኑት ማለት ነው እነዚህ 1000 ዶክተሮች ያጠኑት በምግብ ርቀው 42 ቀን በመቆየት ውስጣቸው ያለውን በሽታ በሙሉ ማስወገድ እንደሚቻል ያደረጉት ጥናት ነው ይሄ ምንድነው በጧት ይነሳል አንድ ሰው ገላውን ይታጠባል እና ቁርሱን ሳይበላ ይውላል እስከ 11 ሰዓት 11 ሰዓት ሲሆን ፈሳሽ ምግብ ይወስዳል ምንድነው ስሙ ሾርባ የሚባለው እንደ ሙስሊሞች ማለት ነው ሾርባ ሾርባውን ይወስድና ትንሽ ቆይቶ ደግሞ ሶሊድ የሆነ ምግብ ይመገባል የሚጠጣው ውሃ ግን ሎሚ ያለበት ውሃ ይሆናል ለምን አንጀት ውስጥ የተከማቹ መድኃኒቶች የመድኃኒት ኬሚካሎች አንጀት ውስጥ የተከማቹ የምግብ ፖይዝኖች በሙሉ ዲቶክስፋይድ ሆነው ወደ ውጪ ይወጣሉ በእነዚህ 42 ቀናት ውስጥ ማለት ነው እና በላብም ይወጣሉ ለምን ሻወር በየቀኑ ስለሚወሰድ ማለት ነው ኦሬዲ ይሄ የሰውነታችን ቀዳዳ ክፍት ስለሚሆን ያለበናል እና በላብም ይወጣል በሽንትም ይወጣል በሰገራም ይወጣል ማለት ነው ስለዚህ መጾምም እንችላለን ጾሙ በእኛ እጅ ነው እኮ ከዚህን ቀን አንስቼ እስከዚህ ቀን ድረስ ጾማለሁ ብሎ መወሰን ይችላል ጾም እንጂ በህግ ብቻም የምንጾመው ነገር አይደለም ራሳችንን በራሳችን ላይ ህግ አውጥተን መጾም ይጠበቅብናል ጤናችንን ለመጠበቅ ጾም ይጠቅመናል ለምን የሚጾም ሰው ወደ ክፋት አያይም እኮ ብዙ ጊዜ ስለዚህ ሁለት ጥቅም አለው ማለት ነው ለሰውነታችንም ጥቅም አለው ለአእምሯችንም ጥቅም አለው መልካም አስተሳሰብ እንድናስብ ያግዘናል ማለት ነው ስለዚህ ጾም ለጤንነት በጣም ይጠቅማል የተበላሹ ነገሮችን ውስጣችንን ዲቶክስፋይ አድርጎ ጤናማ ሊያደርገን ይችላል ነገር ግን ለምሳሌ አሁንኛ ሁሉ ጊዜ ዳይታችን ላይ መጠጣት የሚገባን መጠጦች ሊኖሩ ይችላሉ ለምሳሌ የዝንጅብል ሻይ ብዙ ሳይሆን በቀጭኑ ተደርጎ ትንሽ የዝንጅብል እሷን በቀን ማታ ማታ ብንጠጣ ወይም ምሳ ላይ ብንጠጣ ሄልዚ ነው ይሄ ናና ቅጠል ናና አሁን እዚህ ቅጠል ላይ ይሆን ናና አለች እዚህ መጻፍ ላይ ሚንት የሚባለው ማለት ነው ይሄ ሚንት የመርሳት ችግርን ለማስወገድ ይችላል ፎሊክ አሲድ ስላለው ማለት ነው ስለዚህ ናና ቅጠሉን አይዘር ከሻይ ጋር አይዘር ብቻውን አፍልተን ብንጠጣ ለጤንነት ጠቃሚ ነው ማለት ነው በምግቦች ነው ብዙ ነገር ራሳችን ውስጥ ማስተካከል የምንችለው ይሄ ሮዝሜሪ የሚባለው ብዙ ነገር ጤናማ ያደርጋል ግን ሮዝሜሪ ከበዛ ደግሞ ቴምፖራሪ የሆነ ስትሪሊቲ ያመጣል መሃንነትን ጊዜያዊ መሃንነትን ያመጣል ስለዚህ ለመውለድ የሚፈልጉ ሰዎች አብስቶ ከመጠቀም ይልቅ ትንሽ ትንሽ ቢጠቀሙ ችግር የለውም ማለት በብዛት ግን ከተጠቀሙ መሃንነትን ሊያስከት ጊዜያዊ መሃንነት ለተወሰነ ጊዜ መውለድ አይችሉም ማለት ነው በዛውትሮ የሚጠቀሙ ከሆነ ያንን ብሬክ ሲያደርጉ ወደ መውለድም ደግሞ ሊገቡ ይችላሉ ማለት ነው እና የራሳቸው መልካም ነገሮች አላቸው አጽዋት የራሳቸው ጎንዮሽ ጉዳት አላቸው እነዚህ ነገሮች ግን ጎንዮሽ ጉዳታቸው ከብዛት ጋር ነው ብዛት ሲበዛ አየ ካልበዛ ምግብ ሲበዛ እኮ ቁንጣን ይሆናል አይደል እንዴ ስለዚህ ሊሚቴሽን አለው እንደገና ደግሞ አሁን መድኃኒትን አስቢ ጧት ከቁርስ በፊት ወይ ከቁርስ በኋላ ከምሳ በፊት ወይ ከምሳ በኋላ ከራት በፊት ወይ ከራት በኋላ ተብሎ መድኃኒት ይሰጣል
ايكو prescription يمتاو كامغاغاباتشن انسرعات تنبكونو مداني تراسو دوزيج يمتاو مقبم دوزيج اللو قرسي توسنة نگرنو مساي توسنة نو راتي توسنة نو سلزي دوز نو هي لاندسو مياسفل لك دوز اللو بايك انو مالتنو يانن ياكل دوز كوسادة تينا ماي هونان مالتنو ودا مداني تو عيد مالتنو تاج اماري مداني دوز اسفل لكو تنا بمقب تينا نتاجن متابك تلقوا وقتنا تلقوا بلحتنا سلزي لسوا من جزين نست يجد فاسي كاتب بكم مسوا ما هدلا ويم دمو ننوي صوم من عامن صوم بلن تب بكم مسوا مساهون عصوا ما هتن براس هاتشنم لا تين هاتشن سنل يتوسنو كنات هاتشن يسوم على أسفل لاجينا جروتشن كوست هاتشن لما وطال ترونو جنزاتش تقوم لي دموس على وطوان بتتاكل ملكا منو لال ملكا من لوريت كانسر غات هيايزو يتاشقو مقبوتش ابزانيو غزي لكانسر اقالاج ناتشو تابلو يتامنا لنا ارسو غاقن يم مفتيه عالو اسي سلاسو تينيشا ينغاروين اهون انجدي يه كانسر كيز كتنسا ياو يتلايو بزو كانسرو چالو نياو لكانسر تريتمنت بزو اينت برودكت هاي دلم يالن አንድ አይነት ፕሮዳክት ነው ይሄ አንድ አይነት ፕሮዳክት ግን ለሁሉም ካንሰሮች የምንሰጣው ነው እና ስቴጅ 1 ስቴጅ 2 ስቴጅ 3 ስቴጅ 4 ይላል የካንሰር ደረጃዎች ማለት ነው በማንኛውም የካንሰር ደረጃ ላይ እነዚህን ሰፕሊመንቶች ከኬሞ ጋር ቢጠቀሙ ከጨረር ጋር ቢጠቀሙ የሰውነታቸውን ኢምፕሩቭመንት መልካም ኢምፕሩቭ ያደርግላቸዋል የመሞቻ ግዚያቸውን ወደዛ ያረዝምላቸዋል አንደኛ ፊሊንጋቸውም ጤናማ ሆኖ እንዲኖሩ ያደርጋል ለምንድን ነው ኬሞ ላይ ኖርማል ሴሎችን የሚያጠፉ ነገሮች አሉ ጨረርም ኖርማል ሴሎችን ያጠፋል እነዚህ ነገሮች ግን አብረው ከተወሰዱ የኖርማል ሴሎች የመጥፋት ፖሲቢሊቲ በጣም ሌስ ነው የሚሆነው ስለዚህ ወይታቸውም በጣም ሉዝ አያደርጉም ማለት ነው እና ሰፖርት ያደርጋል ሐኪም ዘመናዊ ህክምና የሚሰጠውን መድኃኒት አብሮ ቢጠቀሙ በዛ የሚመጣውን ጎንዮሽ ጉዳት እንዳይከሰት ይከላከላል ይጣበቃል ማለት ነው ሰውነታቸው ስለዚህ ህመሞቻቸውን የማስወገድም ሰውነታቸውንም ደግሞ ሪቢውልድ ያደርገ ኢሚዩኒቲያቸውን ዴቨሎፕ እንዲያደርጉ ያደርጋል ይሄ እኛ ጋር ያለው ሰፕሊመንት ማለት ነው እና ኢሚዩኒቲ ዴቨሎፕ አደረገ ማለት ደግሞ ሰውነቱ ራሱ በሽታን የመከላከልና የማስወገድ ብቃት ይኖረዋል ማለት ነው። ይሄ ማለት ደግሞ ህክምናቸውን እየተከታተሉ ይሄንን አብረው በመጠቀም ማለት ነው። ስለዚህ ብዙዎቹ ሰዎች ደስተኞች ናቸው የካንሰር ታማሚዎች እኛ ጋር የሚመጡት ማለት ነው። ወይዛቸው ወደ ቤት ግቡ የሚባሉ ሰዎች አሉ ከየሆስፒታሉ ማለት ነው። ግን እዚህ እኛ ጋር መጥተው ይሄንን ነገር በሚወስዱበት ሰዓት ኢሚዩኒቲያቸው ሪጀነሬት ያደርጋል። እና በሶስት ሪሞት አል ተብሎ የሚጠበቅ ሰው 5 አመት 10 አመት ሊኖር ይችላል ስለዚህ ይሄንን ህብረተሰቡ አውቆ ቢጠቀምበት በርግጥኛ አሁን አንድ ፕሮፖዛል ሰርቻለሁ ነኝ እዚህ ቼ ውስጥ አለኝ ፕሮፖዛል የሰራሁት ፕሮፖዛል ምንድነው ለከተማው መስተዳደር አቅርብ ያለው ቦታ እንዲሰጡኝ ማለት ነው እና ያንን ቦታ ሲሰጡኝ እነዚህን ምርቶችን የማመርተበትን ፋብሪካ ለማቋቋም ማለት ነው። እዛ ፋብሪካ ላይ በሚቋቋምበት ሰዓት አሁንኛ ከቦሌ ክፍለ ከተማ ምግብና መድኃኒት አስተዳደር ቁጥጥር ነው ውቅና የተቸረን። ፌደራሉ አያውቅም ማለት አይደለም። አዲስ አበባውም ጤና ምግብና መድኃኒት አያውቅም ማለት አይደለም። ፈቃድ የሚሰጥ ደረጃ ደረጃ አላቸው። አየሽ? አሁን በጥቃቅን ውስጥ ከኖርሽ ፍቃድ የሚሰጥሽ ወረዳ ነው ክፍለ ከተማ ነው ትልቅ ቦታ ውስጥሽ ማምረቻ ገንብተሽ ማምረት ስትጀምሪ ወደ ኤክስፖርት ሲሸጋገር ፌደራሉ ነው ኢንተርፌር አርጎ ካንቺ ጋር የሚሰራው ማለት ነው ይሄ ፌደራል ምግብና መድኃኒት አስተዳደር ቁጥጥር የሚያስቀምጣቸው ስታንዳርዶች አሉ የንጻ ግንባታው የማምረቻ ቦታው የቢሮ እነዚህ ፋሲሊቲ በሙሉ በደንብ ተሟልቶ በሚሰሩበት ሰዓት የኛ ምርት ወደ ውጪ ኤክስፖርት ሊደረግ ይችላል
እንግዲህ እኔ እነዚህን ፕሮፖዛሎች ሰርቼ ሳቀር መንግስት ይረዳኛል የከተማ መስተዳድሩም ይረዳኛል ብዬ ነው ከተማ መስተዳድሩ እኔን አይደለም ይረዳው ህብረተሰቡን ነው ይረዳው ቦታ ቢሰጠኝ ማለት ነው ቦታውን ነው ቢከለክለኝ ህብረተሰቡን ነው ይጎዳው ይሄን ግልጽ አድርጌ ነው የምናገረው ምክንያቱም ይሄ ቦታ ሲሰጠኝ ዛሬ ከአሜሪካ ከጀርመን ከጣሊያን ሀገር ከአረብ ሀገር ከሌሎች አፍሪካ ሀገራት እዚህ መጥተው ምርት የሚገዙ ሰዎች በኤክስፖርት ዘው ቦታቸው ላይ ማግኘት ይችላሉ አግሪቷን ማርድ ከረንሲ ማግኘት ይችላሉ ስለዚህ የሚሰጠው ቦታ ለኔ አይደለም ለፓብሊኩ ነው ለአግሪቷ ነው እና ጊዜም ሊሰጠው የሚገባ አይደለም እና በተደጋጋሚ ብዙ ጊዜ እየተናገርኩ ነው ያለው ምናልባት እንግዲህ አሁን ያቀረብኩትን ፕሮፖዛል አይተው ይሰጡኛል የሚል መልእክታዊ ተስፋ አለ እንደሰውም ብቻ ሳይሆን ማለት ነው አዎ መልካም እንግዲህ ይሄንን ምርምሩ ለማስቀጠል ምን አስበዋል ቀጣይነት እንዲኖረው ይሄንን ምርምር ለማስቀጠል እንግዲህ እቺ የምትሰራው የማምረቻ ግንባታ የራሷ የሆነ ሪሰርች ዲፓርትመንት ይኖራታል እዛ ስንደርስ እንግዲህ እንጀምራለን አሳቡን ያኔ እናነሳለን ማለት ነው ግን ውስጥ ያለ ለመቀጠል ማለት ነው ምክንያቱም ሪሰርች ኤንድ ዴቨሎፕመንት የሚል ዲፓርትመንት መኖር አለበት እያንዳንዱ ፋብሪካ ላይ ማለት ነው አንድ ፋብሪካ ሲቋቋም የራሱ ሪሰርች ኤንድ ዴቨሎፕመንት ቦታ ይኖራል በዛ ውስጥ ስራው ይሰራል ማለት ነው ኢንፋክት አሁን እኔ ልጆቼንም እያስተማርኩ ነው ያለሁት ግን ሌሎችም ሰዎች አሁን እኔ ጋር የሚሰሩ ልጆች ከኔ ጋር እየሰሩ በጣም ያ ወደኔ ተቀራራቢ የሆነ ዕውቀት ይዟል ማለት ይችላል እኔ ማስረዳው እነሱ በትክክል ማስረዳት ይችላል ምክንያቱም ኦልሞስት ከኔ ጋር እየሰሩ ያሉት ለረጅም አመት ነው 7 አመት 8 አመት ከኔ ጋር ሰርቷል እና አክቲቭ ናቸው እና አሁን እዚህ የሚሸጡ ልጆች እነሱ ጎበዞች ናቸው እኔ ባልኖር እነሱ እኔን ተክተው መስራት ይችላል ስለዚህ እንደዚህ አይነት ሰዎችንም ይያፈራሽ መሄድ ያስፈልጋል ለምንድን ነው እንደ ኮካኮላ ዘመን ተሻጋሪ መሆን አለበት የኢትዮጵያ ፉድ ሰፕሊመንት እንጂ ዓለሙ ሲኖር ሰፕሊመንቱ ኖሮ ዓለሙ ሲሞት የሚቋረጥ መሆን የለበትም ለዚህ ደግሞ የመንግስት ትብብር እጅግ በጣም አስፈላጊ ነው ትራንዚሽን ትራንስፈር ኖሌጅ ትራንስፈር ለማድረግ የመንግስት ትብብር ያስፈልጋል እና እርግጠኛ ነኝ እንግዲህ ይሄንን ሚዲያ የከተማ መስተዳድሩም እንደሚሰሙ ፊል አረጋለሁ እና እነሱም እቺን ነገር ቢያፋጥኑ ህብረተሰቡን እንደረዱ ነው መቆጥሮ እግዚአብሔር ይባርካቸው አሜን የመጨረሻ ጥያቄ የምግብ አብዮት ለምን አይነሳም በተለይ አሁን ላይ እንደ ባህላችን እንደ ኢትዮጵያ ባህል ሁሉም ይቀጣላ ቀጣልን የሚመገቡት አብዛኛው ጊዜ ፍሩቶችን ደቡብ ክልል ነው ሌሎች አካባቢ ይለያል ምግብና በምግብ ደግሞ እየተጎዳ ያለ ነው የኢትዮጵያ ህዝብ ነው ይሄን ጥያቄ እንዴት አሁን የምግብ አብዮት እንግዲህ እንዴት ነው አሁን እኮ የኢትዮጵያ ህዝብ ከሰሜን ደቡብ ከምስራቅ ምዕራብ የተቀላቀለበት ዘመን ነው በርግጥ አሁን አንቺ ያልችው ደቡቡ ፍራፍሬ ስራስር ይበላል ሌላው ደግሞ ሌላ ነገር ይበላል ይሄ ጥንት የነበረ ነው ዛሬ እኮ ከደቡብ ስራስሩ መጥተው እዚህ ማህል ሀገር እየተበላ ነው ያለው ስለዚህ ይሄንን ነገር የበለጠ አክቲቬት ማድረግ ነው እንጂ ኦልሞስት ኦል ተጀምሯል ጋምቤላ ላይ የሚበላ አሳቆ አዲስ አበባ ላይ እየተበላ ነው ያለው ናይል ፐርች ግልጽ ነው ባህር ዳር ላይ ያለው አሳ አዲስ አበባ ላይ እየተበራ ነው ለደቡብ ለምዕራብ ለሰሜን የሚለው ነገር ድሮ ነበር አሁን ግን ያ ነገር ምን እየሆነ ነው የመነመነ የከሰመ እየሄደ ነው ግን ይሄን አክቲቪቲ ዘረኝነት ጠፍቶ ያማራ ወደ ኦሮሞ የኦሮሞ ወደ አማራ የሚሸጋገርበት እንትን እንደ በፊቱ እኛ አስተዳደሩ አሃዳዊ ሁን የሚል ፖለቲካ ውስጥ አይደለም እንገባው ግን በፌደራል ሲስተም ውስጥ ዘረኝነት ጠፍቶ ሁሉም ዘር አንድ አይነት አስተሳሰብ ኖሮት አገሪቷን ምታድግበትን ሁኔታ ቢመቻች መልካም ነው ላለው እና ይሄ ሁኔታ ወደ መሬት ካልወረደ በስተቀር በዚህ በዘረኝነት ሳቤ ውስጥ ከገባንማ ያኛዋኩ ምግብ እዛው ይቀራል የኑዌሩ እዛው ይቀራል የጉራጌውም እዛው ይቀራል ወይትም መተላለፍ አይችልም ድሮ እኮ እየተላለፈ አሁን ጎደሬ እኮ አዲስ አበባ ላይ እየተበላ ነው ያለው አንጮቴም እየተበላ ነው ያለው ከወለጋ እየመጣ አይደል እንዴ ስለዚህ ይሄን ነገር አክቲቬት በማድረግ
ከአንዱ ጋር የሚገኘው ምግብ ወደ አንዱ ከአንዱ የሚገኘው ምግብ ይሄ ነው ኒውትሪሽን ማሟላት የሚችለው ሄልዚ ሆነ ጀነሬሽን መፍጠር የሚችለው በዚህ አይነት ሁኔታ ውስጥ ነው ስለዚህ እግዚአብሔር ልበ ብርሃን ያርገንና ዘረኝነቱን እግዚአብሔር ያጥፋልን ስለዚህ የደቡቡ ምግብ አዲስ አበባ ትግራይ ድረስ ኤርትራ ድረስ why not ጣሊያን ሀገር ይሄንን ባውንደሪ አልፎ ማለት ነው ኤርትራ ገባ ማለት ባውንደሪ አልፏል ከዛም አልፎ መሄድ ይችላል ከዛ ያለው ወደዚህ ሩዙ እኮ ወደ ኢትዮጵያ የገባው ኢትዮጵያ ውስጥ የነበረ ነገር አይደለም let's take አሁን ጉመሮ ሻይ ቅጠል አለ ጉመሮ ሻይ ቅጠል ጎሬ ላይ የነበረ ሻይ ቅጠል እኮ አይደለም ወይም ደግሞ ውሽውሽ ላይ የነበረ ሻይ ቅጠል አይደለም ሻይ ቅጠል የነበረው ሲሎን ነው ኢትዮጵያ ላይ የሚጠጣ የነበረው ሲሎን ሻይ ነው ግልጽ ነው ነገር ግን መጅድ አቡድ የሚባሉ አንድ ሰው የአርመን ይሁኑ የግሪክ ዜጋ ሲሎን ሻይ ቅጠልን አምጥተው ጎሬ ጉመሮ ላይ ተከሉ ዛሬ በኢትዮጵያ በሙሉ የምንጠጣው ሻይ ቅጠል ከጎሬና ከውሽውሽ የሚመጣ ነው ኢቭን ኤክስፖርት እየተደረገ ነው ያለው ስለዚህ ሌላ አገር ያለውን ነገር ሁሉ ወደ ራሳችን እያመጣን ነው ተጀምሯል ግን አክቲቬት ማድረግ ይጣበቅብናል እላለሁ እና የዛሬው የጉመሮ ሻይ መነሻው ሲሎን ነው ሲሎን ቲ ተብሎ ከወደ ህንድ ሀገር ከወደ ኤዥያ አካባቢ የመጣ ነው እንጂ ኢትዮጵያ ውስጥ የበቀለ አይደለም ግን አሁን ጉመሮ ሻይን የተለያዩ ድርጅቶች ወስደው በተለያየ ስም ጉመሮ እየተባለ አይደለም እየተሸጠ ያለው እኔ ራሴን የንግድ ስም ሰጠዋለሁ አንቺ የራስሽን ያም የራስሽን የንግድ ስም እየሸጣው የምንጠጣው ጉመሮ ሻይ ነው ግን 10 አይነት የንግድ ስያሜዎች ውስጥ ገብቶ እየተሸጠ ያለ ነገር ነው ይሄን አክቲቬት ማድረግ ነው እና ዌልዝ አለን ዌልዛችንን እናውጣ ዌልዛችን መሬት ላይ አለ ዌልዛችን ከመሬት ስር አለ ይሄን ከመሬት ስር ያለውን ዌልዝ አልደረስንበትም ብዙ ማዕድናት አሉ ገብቶሻል የሰው ልጆች አንገታቸው ላይ ወርቅ ያስራሉ ብር ያስራሉ መዳብ ያስራሉ የሰው ልጅ ከአፈር ነው የተፈጠረው አይደለም እንዴ ነገር ግን ሁላችንም ከአፈር ስለተፈጠን ጎድሎ ነገሮች አሉ። አፈራችን ውስጥ ወርቅ ካለ እኛ ሰውነት ውስጥ ወርቅ የለም። ስለዚህ በጌጥ እንጠቀምበታለን እሱን ለማሟላት የጎደለንም ማለት ነው። ለዚህ ነው መሬት ውስጥ ያሉ ከርሰ ምድር ውስጥ ያሉ ነገሮች ዋጋቸው ውድ የሚሆነው። እኛም እንወዳቸዋለን እንፈልጋቸዋለን ለምን ጉድለታችን ስለሆነ ነው። እነሱን ስናሟላ ደግሞ የምናገኘው ጤናዊ ጠቀሜታ አለ። እንዴት ነው ኦፓል ነው ሰድ ሳፋይር ነው ሰድ ዳይመንድ ነው ሰድ እነዚህ ነገሮች በሀብል ላይ ሊደረጉ ይችላሉ በቀለበት ላይ ሊደረጉ ይችላሉ ለምሳሌ ኦፓልን እዚህ ቀለበትሽ ላይ ብታደርጊ ወይም ጂምስቶንን እዚህ ቀለበትሽ ላይ ብታደርጊ ሰንላይት ያርፋል አይደል እዚህ ላይ የፀሐዩን ጨረር ወደ ሰውነታችን ውስጥ ጂምስቶኑ እንዲገባ ያደርጋል ሬይ ማለት ነው የካንሰር ሴል ሲያምሽ ጨረር ነው ሐኪም የሚሰጥሽ ጂምስቶኑ ግን የፀሐይን ጨረር ወደ ሰውነትሽ እንዲገባ ያደርጋል ብዙ ነገር ከውስጥሽ ይጨርሳል ናቹራሊ ትሪት መደረግ እንችላለን ብዙ ነገሮችም ማለት ነው እውቀቱን አለመኖር ነው ግን ብዙ ጊዜ እነዚህ ነገሮች ከጥንቆላ ጋር የሚያያይዙ ህዝቦች አሉ ይሄ ሚስጥር ነው ይላሉ ግን ምንም ሚስጥር የለውም ይሄ ኖ ሰክሬት አት ኦል እግዚአብሔር ሁሉን ነገር ለኛ ሰጥቶናል ዳይመንዱን ግን ሳይንቲፊካሊ እዚች ጣትሽ ላይ ካለ ትንሽ ደቂቃ ፀሐይ ላይ ታስይዋለሽ ጨረሩ የፀሐው ጨረር ወደ ሰውነትሽ ውስጥ ይገባል ከውስጥሽ ያሉትን ነገሮች በእነዛሬዎች ምን ያረጋሉ ያስወግዱታል ኦፓል መጠቀም ይቻላል ዳይመንድ መጠቀም ይቻላል እነዚህ የከበሩ ድንጋዮች ጉድለታችንን ነው የሚያሟሉት እነ ሰለሞን እኮ ጠቢቡ ሰለሞን ሙሴ ምን ነበረው ብትር ነበረው አይደል እንዴ እና በዛ ብትር ላይ ከእግዚአብሔር የተሰጠ ጸጋ አለ ማለት ነው በዛ ጸጋ ተጠቅሞ ነው የኤርትራን ባህር ለሁለት የከፈለው ማለት ነው እነዚህ ዳይመንዶች ውስጥም ለሰው ልጆች ሁሉ የተሰጠ ጸጋ አለ ጥቂት ጠንቋዎችና አስማተኞች ግን ሰዎችን ያታልሉበታል ይሄን እንዲያርገ ይሄን እንደዛ አርገ ይሄን እንደዚህ አርገ ይላሉ እንደ ሚስጥር ይዙታል ግን ሚስጥር አይደለም
ማንኛውም ሰው ኦፓሉንም ጂምስቶኑንም አምላክ የሰጠውን ነገር ሁሉ ፕሮፐርሊ ከተጠቀመበት ጉድለቱን ማሟያ ነው በኔ አፈር ውስጥ ያለውን ብር በጌት ብትጠቀምበት ያለውን ወርቅ በጌት ብትጠቀምበት ያሉትን ዳይመንዶች በጌት ብትጠቀምበት ለኔ ጤንም ጤና ይጠቅማሉ ለምን ሄርት ቢትን ባላንስ ያረጋሉ እነዚህ ነገሮች ሳይንቲፊካሊ ማለት ነው ስለዚህ ህብረተሰቡ ይወቅና እነዚህ ነገሮች ይጠቀምበት እንጂ አስማተኞች ጠንቋዎች ናቸው ብዙ ጊዜ ይሄን ነገር በድንጋይ እናድናለን በምን እናድናለን ይያሉ በትራዲሽናል ሜዲሲን ያመሳሰሉ ሰዎችን ቺት ያደርጋሉ ስለዚህ ፕሮፐር በሆነ መንገድ ምክንያቱም ያ ዳይመንድ ላንቺ የሚሰጠውን ጥቅም ካገኘሽ እኮ ትድኛለሽ ጥንቆላው አይደለም ያዳነሽ በተፈጥሮ እግዚአብሔር የሰጠሽ ዳይመንድ ውስጥ ያለው ኔቸርሽን ማስተካከል የሚችለው ነገር ብቻና ብቻ ነው ስለዚህ ብዙ ህብረተሰባችን በጥንቆላም እንዳይታለል አደረላለሁ እግዚአብሔር በተፈጥሮ የሰጠንን ነገሮች ለጤናችን እንጠቀምባቸው ትንሽ እቺን ካልኩ በቂ መስለኛል አመሰግናለሁ በመጨረሻ ማስተላለፍ የሚፈልጉት በዛውም አድራሻውን ይንገሩ እሺ በመጨረሻው እናንተ እዚህ ድረስ መጣችሁ ቢሮ ድረስ መጣችሁ ይሄንን ቃለ መጠይቅ ስላደረጋችሁልኝ እጅግ እጅግ በጣም አመሰግናለሁ ዘመናችሁ ይባረክ አሜን መጪውም ዘመን መልካም ይሁንላችሁ አሁን በጠቅላላው ደግሞ ለመላው የኢትዮጵያ ህዝብ ይህ ቀጣዩ 2016 ዘመን ይሄ በሀገራችን ውስጥ ያለው ትርምስ በሙሉ የሚያበቃበት ሰላማዊ አስተሳሰብ ፍቅር የሞላበት በዘር መጣላት የሚጠፋበት ምን ልስራ ብለን ምን እንነሳሳበት ከማን ጋር ልዋጋ ሳይሆን እኔ ምን ልስራ ለሀገሬ ምን ልስራ ሀገሬ ምን አረገችልኝ ሳይሆን ለሀገሬ እኔ ምን አደረኩ ብለን ራሳችንን እየጠየቅ ወደ ልማት ወደ ብልጽግና መንገድ እንድንገባ ምክንያቱም ለብልጽግና የሚሆኑ በርካታ ነገሮች ምድራችን ተሸክማለች እነሱን አውጥተን እንስራ ልጆቻችንን በእውቀትን ኮትኩት የሁሉንም ህብረተሰብ የልጆችን ጤና የሚጠብቁ አመጋገባቸው ቤተሰብም ማህበረሰብም መንግስትም ህብረተሰቡ የተመጣጠነ ምግብ የሚያገኝበት ጉዳይ ላይ አብስቶ እንዲሰራ እጠይቃለሁ ይሄ በደን ተከላ ምክንያት የተለያዩ ፍራፍሬዎች እየተተከሉ ነው ይሄ መልካም ጅማሮ ነው ይሄ ይቀጥላልላለሁ እንግዲህ አመሰግናለሁ አመሰግናለሁ አድራሻውን አድራሻዬ ከመገናኛ ወደ ነው ከ22 አደባባይ ወደ መገናኛ ሲሄዱ ማሐከል ላይ ኤልሳ ቆሎ አለ ከኤልሳ ቆሎ ከፍ ብሎ ኤፍራታ ህንጻ አንደኛ ፎቅ ላይ ነው የሚገኘው እና ማንኛውም ሰው እዚህ መጥቶ ሊያነጋግረን ይችላል ግን ወደኛ ስትመጡ የደም አይነት ክብደትና ቁመት ይዛችሁ ብትመጡ ከልፋት ይታደጋችኋል እጅጋር ያመሰግናለሁ እኔም አመሰግናችኋለሁ እንግዲህ እዚህ ጋር ያሉን ፕሮዳክቶች 7 አይነት ናቸው ሰባቱም አይነቶች ውስጥ ደግሞ ሚልፋን አንድ የሚባለው የተለያዩ ሚልፋን አንዶች አሉ። ይሄኛው ሚልፋን አንድ ኖርማል ነው። ይሄ ሚልፋን አንድ ልዩ ይባላል። ይሄኛው ሚልፋን አንድ ስፔሻል ይባላል። የነዚህን ሃይላይት ልስጣችሁ። ይሄ ሚልፋን አንድ ትንሽ ፋት ከሰውነት ውስጥ ስለሚጠርቅ የተወሰነ ዌት ሉዝ ያደርጋል። ይሄኛው ሚልፋን አንድ ደግሞ ምንም አይነት ፋት ከሰውነት ስለማይጠርግ ዌይትን ሉዝ አያደርግም ስለዚህ ይሄ ዌይት ሉዝ ስኳር ተታማሚዎች ይሄንንም ይጠቀማሉ ቤዝድ ኦን ዘር ዌይት ክብደታቸው ኖርማል ከሆነ ይሄኛውን ሰጣቸዋለሁ ክብደታቸው አንደር ዌይት ከሆነ ደግሞ ይሄንን ሰጣቸዋለሁ ጌን ያረጋሉ አፕታይት ይከፍታሉ እነዚህ ነገሮች ምግብ እንዲወስዱ ስለሚያደርጉ ወይታቸውን ጌን ያርጉ ይመጣሉ ይሄኛው ግን ፋት ሉዝ ስለሚጠርግ ወይትን ሉዝ ያረጋል እንጂ ጌን አይረግም ግን ይሄ ሙሉ ለሙሉ ወይት ሉዝ አይደርግም
لويت روزم مالتز عاجل قل لديابيتكس يا قلك قلالو هي ميلفان عند سبيشال ميبالو دكمو لكانسر همومان يمي قلك قلنا إن يكانسر همومان ستريت سمنتور نوميتا كاميبات الناس بيان دان دو ورست يمي أوت ديفرنسال لما سالي يا إتي أوتش وست اللي نورو يشلالو هي نتي سايزوني يكانسا يكانسا اسكمات فات درجة درس ليهدي شلا سلازي هنن continuously سيوسدو يميا سايوت differential نا سوستورم تتاكمو يدو سيمرامرو هنن يأكل سنتيمتر بزين يأكل سنتيمتر وهم هنن يأكل مليمتر يميل اتي كالا يا سايزو يكانسا سيمتا بمرمراوت اتاكولاي لتاية شلا المالك improvement وزاقا لتاية شلا نا هي لكانسر همومان قل السكر ميغلق قلال. نورمالي النزينة قروش. كنت هارو تنمي. شاقوار راهما مني. النزينة قروش. وستها تشويلو نترانة قر. كنت هارو تنمي ماسو قد بحايلان لو. إتيوشي نيما مواشش. باوران لو. بريزينج سيستم نيما استقاكل. لنا هيرت بيتن يما استقاكل نقران لو. النزي هيدا مو ميلفانو لتمي بالو. ويت فاتي الله چو سوچ. يانن فات لوز اندي ادرغو ميلفان 2 ب 3 ملكو نتكمال له هي نورمال نو تنش فات لمي ترغو سوت تشين نسطال ميلفان 2 تنشوام معناته نو سمول بلنات ميلفان 2 بيج يميلو دمو هي كتنش كاف يالا ويت يالاچو سوت من بكاكلنيا كبدت يالاچو ميلفان 2 سبيشال ميبارو دمو بتام تلك وفرت ላላቾ ሰዎች ያን ሉዝ እንዲያርጉ ግን እነዚህ ነገሮች ለፕሬሸር ለኮሌስትሮል የሚያገለግላሉ ቢኮዝ ፋት ሪሙቭ ስለሚያደርጉ ኮሌስትሮልን ያስወግዳሉ ፕሬሸርን ያስተካክላሉ ማለት ነው። እቺኛው ጨጂን ትባላለች። እቺ ጨጂን ደግሞ ጥቅሟ ለወገብ ህመም ለቁርጭምጭሚት ለጉልበት ለሚያማቸው ሰዎች ያገለግላል። እንደዚሁም ዩሪክ አሲድን ያስወግዳል። ለአርትራይተስ ያገለግላል ጆይንት ፔን የሆኑ ነገሮችን በሙሉ የመገጣጠሚያ ህመሞችን በጠቅላላ ያስወግዳል ማለት ነው። ስለዚህ ወገቡን የሚያመው ሰው በዚህ መዳን ይችላል። ዩሪክም ጉልበታቸውን የሚያብጥ ነገር እግር ካበጠ ስዌሊንግ በተለያዩ ህመሞች እግር ያብጣል። ለምሳሌ አንዳንድ ጊዜ በኩላሊት ችግር እግር ሊያብጥ ይችላል። በዩሪክ አሲድም ያለበት ሰው እግር ሊያብጥ ይችላል። እንደዚሁም መዳፋቸው ሰውነትን ማቃጠል እጅ መዳፍ ውስጥ ማቃጠል እግር ስር ማቃጠል ችግር ካለ ደግሞ እነዚህ ይሄ ነገር ያጠፋላቸዋል። እና እነዚህ ናቸው እንግዲህ ፕሮዳክቶች። እንዴት ነው የሚቀመሙት? አሁን እነዚህ ውስጥ ያሉ መድኃኒቶች እንዴት ነው የሚቀመሙት? እነዚህ ነገሮች የተለያዩ ስፓይሶች ቅመማ ቅመሞች በተለያየ ሬሾ የዚህ ሬሾ እና የዚህ ሬሾ አንድ አይደለም በተለያየ ሬሾ ይቀመማሉ ማለት ነው። ግን አሁን እዚህ ውስጥ ያለው ቅመም አንድ ነገር ሁሉ ነገር ሲቀር ይሄኛውም አለው። ያ የቀረው ነገር ግን ፋት የማይጠርገው ፓርት የሚሆነው ምግብ ብቻ ይቀራል። እነዛ ምግቦች ሲቀሩ ሌላው እዚህ ይመጣና የሚሰሩ ስራ ተመሳሳይ ነው የሚሆነው ማለት ነው። ይሄኛው ደግሞ ፋትም እየጠረገ የሱካሩን ኢምፕሩቭመንት ያመጣል ማለት ነው። ወይትን ትንሽ ወደ ታች ያመጣል። ለምን ፋት ብዙ ጊዜ ሲቀልጥ ወደ ግሉኮስ ይቀየራል። ስለዚህ አንድ ሰው ክብደቱን ሲቀንስ ፋቱ በቀለጠ ቁጥር ስኳሩ ከፍ ሊል ይችላል። ነገር ግን ሲያልበውና ሲሸና ስኳሩ ደግሞ ወደ ታች ይወርዳል። ለምን ያ ቀልጦ የቀለጠው ስብ ውስጥ ወደ ግሉኮስ የተቀየረው በሽንት አማካይነት ይወገዳል ማለት ነው። ስለዚህ ስኳሩ ከሰውነታችን ከፋቱ ውስጥ ያለው ስኳር ድሬንድ የሆነ ይወጣል ማለት ነው። ግን ቴምፖራሪ ይሄን ሲወስዱ ይቀልጠላ ሲለቁት ስኳሩ 200 ይገባል። ከሳብ በኋላ ላይ ሸንቶ ምን ብሎ ሲመጣ ደሞ ሲለቃ ስኳሩ ወደ ኖርማል ሬንጅ መጥቶ ይገባል። ፋቱ በሙሉ ተጠርጎ ሲወጣ ይሄ ስኳሩ ከፍ ዝቅ የሚለው ፍላክቹዌሽኑ ይቀራል። መጀመሪያ ሲወዱስ ግን ስኳሩ ፍላክቹዌት ያደርጋል ወደ ላይ ወደ ታች ወደ ላይ ወደ ታች። ያንን እኛ አስቀድመን ነግራቸዋለን እንዳይፈሩ ምን እንዳይሉ ብለን ነግራቸዋለን። ልክ ፍላክቹዌት ያደርገ መጥቶ ወደ ቦታው ላይ ይገባል ማለት ነው። ስለዚህ በእያንዳንዱ ሶስት ወር ግንኛ የስኳር ታማሚዎችን ምን ጠይቀው
የምርመራ ውጤት እንዲያመጡልን ለምሳሌ የሶስት ወር የሱካር ክምችታቸው ሄሞግሎቢን ኤ1ሲ እንደገና ደግሞ ፋስቲንግ ብለድ ሹገር እንደገና ደግሞ ኮሌስትሮልን ሁሉንም አይነት ተመርምሮ እንዲያመጡ እናረግና ሪዛልታቸውን ያንን ይያየን እኛም ጋር ሳይደርሱ ሐኪሙ እዛ መድኃኒት መቀነስ ይጀምራል ዶክተሮቻቸው መድኃኒት ይቀንሱላቸዋል አይ ይሄ ያንተ ኢምፕሩቭመንት ጥሩ ነው እስቲ እቺን ያክል ሚሊግራም መድኃኒት ከጧት ከማታ ቀንስ ይሉታል ሲሲን ቀንስ ይሉታል መርፌውም ማለት ነው እኛም እንቀንስላቸዋለን ያንን ሪዛልት ይያየን ማለት ነው ግን የነዚህ የሱካር ፔሸንቶች ከአንድ አመት እስከ ሁለት አመት ተኩል ውስጥ ቶታሊ ከመድኃኒት ፍሪ ሊሆኑ ይችላሉ ከአንድ አመት እስከ ሁለት አመት ተኩል ውስጥ በተከታታይ እየወሰዱ በየሶስት ወሩ ሐኪማቸውን እያማከሩ የምርመራ ውጤታቸውን እያየንላቸው ማለት ነው። ስለዚህ በቀጥታ በዚህን ያክል ጊዜ ድናለው ብሎ ኮንፊደንሻል ሆኖ የሚጀምሩ በጣም በርካታ ሰዎች አሉ። ሲሪየስሊ የሚከታተሉ እኛም በጣም የሚገርሙ ለውጦች እያየን ነው ማለት ነው። ዛሬ ከዶሪት ዓለሙ መኮንን ጋር የነበረን ቆይታ ይህን ይመስል ነበር። ብዙ እንደተጠቀማችሁ ተስፋ አድርጋለሁ። ዳግም በሌላ እንግዳ እስክንገናኝ ቸር ሰንብቱ።